ሰላም ጤና ክብራትና ክቡራን የኢትዮ ታይምስ ቤተሰቦች አሁን የደረሱ መረጃዎች አሉ ከመረጃዎቻችን መካከልም የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ወቅታዊ ሁኔታን አስመልክቶ አዳዲስ መረጃዎች እየወጡ ይገኛሉ ቤተ ክርስቲያናት አርቲስቶችና ባለስልጣናት ጥቁር ልብስ መልበስና ተቃውሞቸውን ማሰማት ቀጥለዋል ህገወጥ ጳጳሳት ከተመደቡበት ቦታ ከፍተኛ ተቃውሞ ይገጥማቸው ይገኛል የመንግስት ኮሚኒኬሽንም ማስጠንቀቂያ ዘል መግለጫ አውጥቷል ቅዱስ ሲኖዶሱ ከነገ ጀምሮ የሚከናወነውን የነነዌ ጾም አስመልክቶ መመሪያ አስተላልፏል ክብራትና ክቡራን የመረጃውን ሙሉ ይዘት በዝርዝር እንመለከተዋለን በተጨማሪም በአዲስ አበባና ላማጣ የተሰሙ ጉዳዮች አሉ ሌላኛው ርዕሰ ጉዳያችን ነው እነዚህንና ሌሎች ጉዳዮችን አካተን የሰዓቱን መረጃዎች ዘንላችሁ ቀርብናል አብራችሁን ቆዩ መሰልና አዳዲስ መረጃዎች በቶሎ እንዲደርሱ ሰብስክራይብ ማድረግና የደውል ምልክቷን መጫን አትዘንጉ ሰው ተኮር ተግባሮቻችንን ለወገኖቻችን ማድረሳችንን አዲስ አበባ እንደሃና ሀብታን በሚዛናዊነት የሚኖርባት የምትመች ከተማ ማድረጋችንን ቀጥለናል ሲሉ ወይዘሮ አዳነቻ አበቤ ተናገሩ ሰው ተኮር ተግባራት የዜጎቻችንን ጊዜያዊ ችግሮችና ፈታኝ ወቅቶች እንዲሻገሩ ከማገዙን ባሻገር በእርግጥም ኢትዮጵያንና መጪውን ትውልድ በነባሩ የህዝባችን እሴት ላይ በጠንካራ የመተሳሰብና የአብሮነት መሰረት ላይ ለመገንባት ትልቅ ሚነጫወታል ይጫወታል ሲሉም ከንቲባዋ ተናግረዋል ከንቲባዋ አስከትለውም ዛሬ በይካ ክፍለ ከተማ በርካታ አድራጊዎችን በማ ሳተፍ ከ200 ሚሊዮን ብር በላይ በሆነ ውጭ ተገንብተው የተጠናቀቁ የህዝብን ጥያቄ የሚመልሱና ሰውተ ኮሪዮን ፕሮጀክቶችን አስመርቀናል ብለዋል ከነዚህም ውስጥ አንደኛ በከተማችን 14ተኛውን እስከ 1200 የሚደርሱ በቀን አንድ ጊዜ መመገብ የማይችሉ ዜጎች የሚመገቡበት በሴንቸሪ ሞል ድጋፍ የተገነባ የምገባ ማዕከል ሁለተኛ በቀን መቶ ሺ ዳቦ የማምረት አቅም ያለውና ለዜጎች ቋሚና ጊዜያዊ ስራ ድል የሚፈጥረው ሳሪ ዳቦ ፋብሪካ ይገኙበታል። በተጨማሪም አዲስ የተገነቡ የመማር ማስተ አስተማሩን ሂደት ደረጃውን የጠበቀ ለማድረግ የሁለተኛ የቅድመ መደበኛ ደረጃ ትምህርት ቤት 60 የመማሪያ ክፍሎች እንዲሁም 120 ሱቆች ይገኙበታል 1200 የሚደርሱ ዜጎችን በየቀኑ ለመመገብ የተረከባቸው አርሶ አደሮች በጎ ፈቃደኛ ባለሀብቶች ላስተባበራቸው ና ለመራቸው አመራሮች ሰራተኞችና እንዲሁም መላዊ ክፍለ ከተማ ነዋሪዎች ልባዊ መስጋናን አቀርባለሁ ሲሉም የአዲስ አበባ ከንቲባ ወይዘሮ አዳንቻ አበቤ መልእክታቸውን አስተላል ህወሀት ያስረከባቸው መሳሪያዎችንና ተሽከርካሪዎችን የማንቀሳቀስ ስራ ተጀምሯል በፌዴራል መንግስትና በህወሀት አመራሮች መካከል ደቡብ አፍሪካና ኬንያ ላይ በተደረገው የሰላም ስምምነት መሰረት መከላከያ ሰራዊቱ የተረከባቸው የተለያዩ ተሽከርካሪዎችና የጦር መሳሪያዎች ከቦታው መንቀሳቀስ ጀምረዋል ጥር ሁለት ቀን 2015 ዓ.ም ከመቀሌ 36 ኪሎ ሜትር ርቀት ላይ ከሚገኘው አጉላ ካምፒ አፍሪካ ወታደራዊ ታዛቢዎች በተገኙበት ህዋት ያስረከባቸው መሳሪያዎች ተሽከርካሪዎችና ተተኳሾች ወደ ተዘጋጀላቸው ቦታ በኮንቮይ እየተንቀሳቀሱ እንደሆነ ተገልጿል የመከላከያ ሎጂስቲክስ ዋና መምሪያ ኮሎኔል ነጋ መንገሻ በተደረሰው ስምምነት መሰረት ወታደራዊ ንብረቶቹን ተረክበን ከቦታው በማንሳት ወደ ተዘጋጀ ቦታ ጉዞ ጀምረናል ብለዋል በሰሜን ኢትዮጵያ ጦርነት ወቅት በታጣቂዎች ተገደው ተወስዷል የተባሉ አስር ሺህ ወጣቶች ያሉበት እንደማይታወቅ የአላማጣ ከተማ አስተዳደር ገለጸ ከከተማ አስተዳደሩ የፖለቲካ ዘርፍ ኃላፊ አቶ ሞገስ እያሴ ይሰምቻሉ ብሎ እንዳስነበበው በጦርነቱ ወቅት በህዋ ታጣቂዎች ተይዘው ታስረዋል የተባሉ 295 የመንግስት አመራሮችና ወጣቶችም እንዲሁ በአስቸኳይ እንዲፈቱም የከተማው አስተዳደርና የታሳሪ ቤተሰቦች ጥያቄ አቅርበዋል እስረኞቹ የሚገኙት በማይጨው ማረሚያ መሆኑ ጠቁሞ በአስቸኳይ እንዲፈቱ ለሚመለከታቸው የመከላከያ ሰራዊት አዛዦች በደብዳቤ እንዳሳወቁም ገልጸዋል በማይጫው ማረሚያ ቤት ይገኛሉ የተባሉት ታሳሪዎቹ ከአላማጣ ከባላ ከጨርጭር ከኮርምና ከኦፍ ላይ የተወሰዱ ናቸው ተብሏል አመራሮችን ጨምሮ ዘጠና ውስጥ ራም ሰዎች በህዋት ታጣቂዎች እንደታሰሩ የገለጹት ኃላፊው ከስር የተፈቱና የታሳሪ ቤተሰቦች የሚመለክተው አካል በአስቸኳይ እንዲያስፈታላቸው ጠይቀዋል የህዋ አጣጣቂዎች በጦርነቱ ወቅት ካሰሯቸው ወጣቶችና አመራሮች መካከል 15 ያሉ የአላማጣ ከተማ የመንግስት አመራሮች መሆናቸውንም አቶ ሞገስ አስታውቀዋል በከተማው ያለው የጸጥታ ሁኔታ ሰላም መሆኑን ጠቁመው በማጨው ማረሚያ ቤት በእስር ላይ የሚገኙ ሰዎችን ለማስፈታት በሂደት ላይ ቢሆኑም አስር ሺህ ወጣቶች ግን ያሉበታል አለመታወቁ አሳሳቢ መሆኑን አስረድተዋል ጋዜጣው ለአማራ ክልል ፍትህ ቢሮ ሰዎች ጥያቄ አቅርቤ ታሰሩ ስለተባሉ ሰዎች የደረሰው መረጃ ስለሌለ አስተያየት መስጠት እንደማይችል ገልጸዋልም ተብሏል እስረኞቹ የሚገኙት በአማራና በትግራይ ክልሎች የወሰን ውዝግብ የሚስተዋልባቸው አካባቢዎች መሆኑን ከስር የተፈቱ የአይንማኞችና የታሳሪ ቤተሰቦች መናገራቸውን በዘገባው ተጠ ተከስቷል እለት ከቤተ መንግስቱ ወደ ቅዱስ ሲኖዶሱ ለተላኩ ሽማግሌዎች ከመነጋገር በፊት የሚቀድሙትን ቅድመ ሁኔታዎች ቅዱስ ሲኖዶሱ አስቀምጧል እነዚህም አንደኛ ጠቅላይ ሚኒስትሩ በመጀመሪያ ግድያውን ያስቆሙ ሲሉ ጠይቀዋል ሁለተኛ ይሄ የተወገዝ አካል እየገደልና እየሰበረ ከገባበት ቤተክርስቲያን ሙሉ ለሙሉ ለቆ እንዲወጣና ከዚህ ቀደም እኛ የመደብናቸው ሊቃነ ጳጳሳት ወደ ሀገር ስብከታቸው እንዲመለሱ ጠይቀዋል ሶስተኛ አሁን ቤተክርስቲያን ሀዘል ላይ ናት እኛም ልጆቻችንን ያጣ ለቅሶ በሀገራችን መጥተው ይደርሱታል እንጂ ኑ ለውይይቱ ተብሎ አይጠራም ስለዚህ በቤታችን ይምጡና በሰላም መወያየት ይቻላል ተብሏል ይህን አስመልክቶም ሽም ግልና ቀልድ ነው ሲል ጌታቸው ሽፈራው በማህበራዊ ስር ገጹ አጋርቷል በማስከተልም አንደኛ መንግስት የተወገዘ ቡድን ብቻ አይደለም የደገፈው የቤተ ክርስቲያንን ክብር ያወርዳሉ ያላቸውን ሰዎች ሰብስበ ነው ፕሮጀክቶችን እያስኪደ ያለው የቤተ ክርስቲያንን ህሊና ስርዓት መናድ ብቻ አይደለም የመጨረሻው ንቀት ጥላቻ ያሳየበት ነው ሁለተኛ ሲኖዶ ስለምኗል በመንግስት ደረጃ ጥቃት ታውጆበት እንኳን የማሰቢያ ጊዜ ሰጥቷል መንግስት የተወገዘውን ቡድን ደግፎ የቤተ ክርስቲያን በርሰብሮ ሲገባ ነው ሰልፍ የጠራው። ሶስተኛ ቤተክርስቲያን ክርስቲያን የቅራት ነገር የለም ህጓ ተጥሷል ተንቃለች ተጠቅታለች ልጆቿ ተገድለዋል ለሽምግልና የሚሆን ክፍተት አልቀራትም እያንዳንዱን እየሄደችበት ያለው በህጓ መሰረት ነው አራተኛ መንግስት የተወገዘውን ቡድን የማስቆም ሙሉ አቅም እያለው ሽምግልና ሊጠይቅ አይችልም መሆን ካለበት የተወገዘ ቡድን በሰራው ወንጀል ተጠይቆ መንግስት ለፈጸመው ወንጀል ተጠያቂ ሆኖ ቤተ ክርስቲያንና ቁስል የሚያሽሩ እርምጃዎች ቢወሰዱ ነበር አድርጉትም ማዘናጊያ ብቻ ነው የትግሉን ርቀት መለኪያ ነው ሽምግልና ቀልድ ነው የቤተ ክርስቲያን በርን እየሰበረ ለሚገባ የተወገዘ ቡድን ድጋፍ የሚሰጥ ኃይል ስለ ሽምግልና ለመጠየቅ ሞራል የለውም አያምንበትምም ቤተ ያዋርዱኛል ያላቸውን ሰዎች ከየትም ለቃቅሙ የማፍረስ ስራ እየመረ ያለ ኃይል ስለ ሽምግልና የሚያወራው ስለ ስላላዋጣው ብቻ አንጂ ሊያምንበት አይችልም ቤተክርስቲያንና ህዝብን እናዋርድበታለን ያሉበትን የመጨረሻውን ርቀት ሄደዋል የቤተክርስቲያንና ህዝብን ክብርና ህሉና የሚያስጠብቀውን የመጨረሻው ርቀት ድረስ መሄድ ያስፈልጋል በአንድ በኩል የቤተክርስቲያን በር እየሰበረ በሌላ በኩል ሽምግልና እየላከ የሚያወናብድ አካል ማወናበጃው እንደማይሰራ ማሳየት የሚቻለው ጥቃቱን ለማስቆም የሚቻለውን የመጨረሻ ርቀት መሄድ ሲቻል ነው በቤተክርስቲያን ላይ ይህ ሁሉ የሆነው በመንግስት ግልጽ ፕሮጀክት ነው ጠቅላይ ሚኒስትሩ የዚህ ሃይማኖት የማስቀየር መንግስታዊ ፕሮጀክት የበላ ጥባቂ ናቸው አሁን ሲጨንቃቸው የቤተ ክርስቲያን የውስጥ ጉዳይ ቢያስመስሉት የሚሰማ አይኖርም አብዛኛዎቹ የተወገዘ ቡድን አባላት የኦርቶዶክስ ሃይማኖት ተከታዮች አይደሉም የዚህ ቡድን ደጋፊዎች የሌላ ሃይማኖት ተቋማት ናቸው ጥቃቱ ውጫዊ ነው መንግስታዊ ነው አለም አቀፋዊ ተልእኮም ነው ሲል ጌታቸው በማህበራዊ ትስር ገጹ አጋርቷል ወቅታዊ ጉዳዩን አስመልክቶ የመንግስት ኮሚኒኬሽን መግለጫ ሰጥቷል። መግለጫውም እንደሚከተለው ይነበባል በወቅታዊ ጉዳይ ከመንግስት ኮሚኒኬሽን የተሰጠ መግለጫ ከሰሞኑ በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን አባቶች መካከል የተፈጠረው መለያየት ሰላማዊ በሆነ መንገድ በውስጣዊ አሰራር መፈታት እንዳለበት መንግስት ያምናል ሀገራዊ ተቋማት አንድነታቸውንና ጥንካሬያቸውን ጠብቀው እንዲዘልቁ ከዚህ በፊትም ሆነ ችግሮች በተፈጠሩ ጊዜ ሁሉ መንግስት የሚጠበቅበትን ሲወጣ ቆይቷል ይህንን ጥረቱን አሁንም አጠናክሮ ይከትላል የተቋማቱን አንድነት የሚፈታተኑ ችግሮች ከውስጥ ሲነሱ በውይይትና በውስጣዊ አሰራር እንዲፈቱ ድጋፍ ሲያደርግ ነበር በተጨባጭም ውጤት አምጥቷል ከሰሞኑ በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን አባቶች መካከል የተፈጠረው መለያየት በሰላማዊ መንገድ በውይይትና በቤተክርስቲያኒቱ አሰራር መሰረት እን እንዲፈታው አካላት የሚጠበቅባቸውን ኃላፊነት መወጣት ይኖርባቸዋል የሀገር ሽማግሌዎችና የሃይማኖት አባቶች ሁለቱን ወገኖች በማቀራረብ ችግሩ በሰከን መንገድ እንዲፈታ ማድረግ አለባቸው አማኞች ችግሩን ከመዋሳሰብና ለሌሎች አካላት መጠቀሚያ ከመሆን በመታቀብ ገንቢ ሚና ሊጫወቱ ይገባል የጸጥታ አካላት የአካባቢውን ህዝብና የእምነት ተቋማት ሰላምና ጸጣ የማስከበር ግዴታቸው ነው ግጭት የሚያባብሱ አካላትም ስርዓት ማስያዝ አለባቸው የሚዲያ አካላት ችግሩን የሚያባብሱ ነገሮችን ለማቅረብ መቆጠብ ይጠበቅባቸዋል እንዲሁም መላው ህዝብ ለችግሩ መፈታት የሚጠበቅበትን እንዲያደርግ መንግስት ያሳስባል በሌላ በኩል እምነትና ብሔርን ተገናርገው ግጭት ለመፍጠር የሚያስቡ ሀገርን ለማፍረስ በተለያዩ መንገዶች ሞክረው ያልተሳካላቸው ኃይሎች ችግሩ እንዲባባስና እንዳይፈታ ለማድረግ እየሰሩ መሆኑ ተደርሶበታል መንግስት ይህንን ፈጽሞ አይታገሱም ችግሩን ለማባባስና በህዝቦች መካከል ግጭት ለመፍጠር ብሎም ሀገርን ወደ ፈተና ለማስገባት በሚጥሩ አካላት ላይ መንግስት ህግ የማስከበር ስራውን እንደሚሰራ በዚሁ አጋጣሚ ያሳውቃል የመንግስት ኮሚኒኬሽን አገልግሎት መግለጫ በደሴ ከተማ መላው የኦርቶዶክስ ተዋዶ ተከታዮች ጥቁር ልብስ በመልበስ ሰላማዊ ሰልፍ አድርገዋል ሰሞኑን በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ በተፈጸመው ኢመደበኛ መፈንቅለሱ ሲኖዶስ ና መንግስት በድርጊቱ እያሳይ ያለውን ቸልተኝነት በማስመልከት የኦርቶዶክስ እምነት ተከታዮች የመጣባቸውን መከራ ጥቁር ልብስ በመልበስ መንግስትን አውግዘዋል በሰልፉ ላይ የተለያዩ መልእክቶች የተላለፉ ሲሆን ህገወጥ ቡድኖች ከድርጊታቸው ሊታቀቡ እንደሚገባ በመንግስት ኃይሎች በመታገዝ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን የምታስተዳድራቸውን መንበረፕስናዎችንና ቢሮዎችን በኃይል በመውረድ እና በመስበር ከፍተኛ ጥፋት እያደረጉ ከመሆኑን በላይ የአህጉረ ስብከት አስኪያጆችን ሰራተኞች ካህናትና ምእመናን ማሰርና ማንገላታት ይቁም የምንሞትለት ሃይማኖት እንጂ ብሄር የለንም መንግስትም ህግ ከማስከበር ይልቅ ለህገወጥ ቡድኖች ድጋፍ በመስጠት የቤተ ክርስቲያናቱን ህግና መብት ሊያስከብር ስላልቻለ የመጨረሻውን ደውል አሰምተ መንግስታዊያን ባገነንነትና አፍራሽነት ይቁም የሚሉ መልእክቶች ተላልፈዋል ሰልፉም በሰላም መጠናቀቁ ተገልጿል የተለያዩ አርቲስቶችም ተቃውሟቸውን እያሰሙ ይገኛሉ ተቃውሞ ካሰሙ አርቲስቶች መካከል አርቲስት አቡ ዘለቀ ይገኛል በታል መልእክቱንም እንዲህ ሲል አስተላልፏል በጣም ያሳዝናል ልክ ያልሆነ ነገር ልክ አይደለም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች ላይ እየሆነ ያለው ነገር እጅግ ልብ ይሰብራል እባካችሁን ፖለቲከኞች ከኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ላይ እጃችሁን አንሱ ሲል መልእክቱን አስተላልፏል በተጨማሪም ቴዲ አብሮ ቅጥፈትና አብሪት ፍጻሜው ታላቁ ድቀት ነው ሲል መልእክቱን አስተላልፏል በቅድሚያ የአክብሮት ሰላምታይን በማስቀደም ከሰሞኑ በጥንታዊቷ ቅድስት ቤተክርስቲያናችን ላይ ሲካሄድ የነበረው ማዋከብና ቅዱስ ሲኖዶስን የመከፋፈል ሳይጣናዊ ስራ በጥብቅ እያውግዝኩ ቅዱስ ሲኖዶሱ ያሳልፈውን ውሳኔ ተከትሎ በተጠራው አዋጅ መላው ምህመና ለሃይማኖቱና ልማተቡ በተጠንቀቅ እንዲቆምና እስከ መጨረሻውም የቅዱሳን አባቶቻችን ድምፅ እንዲከተል በአጽኖት ለማሳሰብ እወዳለሁ ሲል ቴዲ አፍሮ መልእክቱን አስተላልፏል በተጨማሪም አርቲስት ጎሳ ተስፋዬ የስልጣንና የመንበር ሽኩቻ የሚያተራምሳት አንዲትና ቀዳማዊት ኦርቶዶክስ ተዋህዶ ቤተክርስቲያናችን በእግዚአብሔር አብጸጋ በእግዚአብሔር ወልቸርነትና በመንፈስ ቅዱስ አንድነት ጸንታ ኖራለች ትኖራለችም አንድ ሲኖዶስ አንድ ፓትሪያሪክ አንዲት ቤተ ሲል መልእክቱን አስተላልፏል ኮምቦልቻ ከተማም የህገ ወጡን ሲኖርስ ቡድን ይዞ እንደመጣ የተገለጸው አውሮፕላን አርፎ ተመልሶ መሄዱ ተገልጿል ሄሊኮፕተሮች አርፈው መነሳታቸውም ተሰምቷል መመኑ ከኤርፖርት በማሪት ጎዳና መምጫ ላይ መሀል ከተማ ላይ በሙሉ ወጥቶ እየጠበቀ እንደነበረም ተገልጿል ለጊዜውም የተሽከርካሪዎች እንቅስቃሴ ተገቶ ነበር ምናልባት ሄሊኮፕተሯ ወዴት እንደሄደች ና የት እንደመታርፍ ባይታወቅም ግለሰቦቹን መልሳ እንደወሰደቻቸው በተጨማሪም ደ ቤተሰቡ ካፋዞን ቦንጋ ከተማ ኦርቶዶክሳውያን የወሊሶውን ህገወጥ ጳጳስ ወደ መጣበት እንዲመለስ አድርገዋል ከገጠር እስከ ከተማ ድንቅ የሆነ የመሰባሰብ የአጠራር ጥበብ ከህዝቡ እንደታየም ተሰምቷል በተጨማሪም የአብኑ ክርስቲያን ታደለ በተሌለ ኦርቶዶክስ ተዋዶ አማኞች ወንድማዊ መልእክት አለ ሲል በማህበራዊ ትስር ገጹ አስፍሯል የቅዱስ ሲኖዶስን አቅጣጫ ብቻ በመከተል የአባቶችን ትእዛዝ ፈጽሞ የተለያዩ እምነቶች ተከታይ ለው ኢትዮጵያውያንም በጥንታዊቷ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ላይ እየተፈጸመ ያለውን መንግስት ደገፉን ብድና በማውገዝ ላሳያችሁ ታብሮነት ላቅ ክብርና ምስጋና አቀርባለሁ ሲል መልእክቱን በማህበራዊ ትስር ገጹ አጋርቷል ተሰርቷል ብፁ እና ዮሴፍና ብፁ አቡነ ያዕቆብ በሻሸመኔ ቅዱስ ሚካኤል ቤተክርስቲያን በትናንትና ሁለት በጸጥታ ኃይሎች በተወሰደ እርምጃም እየተጎዱ ምዕመናንን ጎብኝተዋል የሻሸመኔ ኦርቶዶክሳውያን በቅዱስ ሲኖዶስ ውሳኔ መሰረት የህገ ወጡን ቡድን ወደ ቅዱስ ቤተክርስቲያን አናስገባም በማለት ቅጽራቸውን ሲጠብቁ ቢውሉም ለህገወጡ ቡድን ከለላ የሰጠው የጸጥታ ኃይል በንጿ እርምጃ መውሰዱ ይታወቃሉ በዚህም ሰማትነትን የተቀበሉ ምዕመናን እንዳሉ ሁሉ በርካቶች ከፍተኛና ቀላል ጉዳት ደርሶባቸው ወደ ሐዋሳ የተለያዩ ሆስፒታሎች ተወስደዋል በሐዋሳ ሪፈራል ሆስፒታል ስድስት በያኒት ሆስፒታል በአላቲዮን ሆስፒታል ስምንት ምዕመናን ህክምና እየተደረገላቸውም ይገኛሉ የሲዳማ ጌዲዮ አማሩ ቡርጅና ምዕራብ አርሲ አህጉረ ስብከት ሊቀጳጳስ ብፁዓ አቡነ ዮሴፍና ብፁ አቡነ ያዕቆብ የጅርጅያን አካባቢ ሀገር ሊቀጳጳስ እነዚህን ምዕመናን በሐዋሳ በመገኘት አጽናንተዋል ሀዘናቸውንም ገልጸዋል ሲል የማህበረ ቅዱሳን ብሮድካስት አገልግሎት ዘግቧል በዛሬ ሁለትም መርካቶ ደብራኤል ቅዱስ ራጉ ክርስቲያንና ቅድስ ልደት ማርያም ቤተክርስቲያን ጥቁር ግምጃ በማልበስ ሀዘናቸውን እየገለጹ ይገኛሉ የቡሌወራ ዩኒቨርሲቲም በትናንትና ሁለት ቤተክርስቲያን ለው የመጡ ጥቁር ልብስ የለበሱ ተማሪዎችን ወደ ግቢው እንዳይገቡ መከልከሉ ተሰምቷል የደብረ ብርሃም ከተማም ጥቁር ባንዲራ በመስቀል ሀዘኗን እየገለጸች ትገኛለች በሌላ ዜና በደቡብ ኦ ሀገረ ስብከት ዳሰነች ወረዳ በማህበረ ቅዱሳን አስተባባሪነት በዳሰነችኛ ቋንቋ ቅዱስ ወንጌልን ስማሩ ከነበሩ ወገኖች መካከል 1182 አዳዲስ አማንያን ብጽቡነ ፊሊጶስ የደ ኦሞ ሀገር ስብከት ሊቀጳጳስ እና የቅድስ ስላሴ ዩኒቨርሲቲ ፕሬዚዳንት ና ብፁ አቡነ ኤልያስ የስዊድን ና ስካንዲቢያን ሀገር ስብከት ሊቀጳጳስ በተገኙበት በኦሞ መድሃን ያለም ቤተክርስቲያን ስርአት ጥምቀት ተፈጽሞላቸው የቅድስ ስላሴ ልጅነት በማግኘት የቤተክርስቲያን አባላት መሆናቸው ተሰምቷል በነገ የሚጀምረውን የነነዌ ጾመን አስመልክቶም ቅዱስ ሲኖዶሱ የሚከናወኑ ስርአት ጸሎት አስመልክቶ መግለጫ ሰጥቷል በጾመነነዌ የሚከናወኑ ስርአት ጸሎት አስመልክቶም ቅዱስ ሲኖዶሱ የምእመናን ረሻ ምን እንደሆነ ገልጿል በዚህ መሰረት ሁሉም ምዕመናንና ምዕመናት በጾመነ በሶስቱም ቀናት ጥቁር ልብስ መልበስ በጸሎት መርሃ ግብር ተገኝቶ ጸሎት መጸለይና የቅዱስ ቤተክርስቲያንና የአባቶችን መልእክት ሰምቶ መተግበር እንደሚገባው ቅዱስ ሲኖዶሱ ዛሬ በሰጠው መግለጫ አሳውቋል የጸሎት መርሃ ግብሩም ጠዋት ኪዳንና ምህላ ቅዳሴ የሰርክ አውደ ምህረት መርሃ ግብር እንዲሁም ማታ የቤተሰብ ጸሎት እንደሆኑ ተገልጿል በመጨረሻ ምዕመናን ለጸሎት ወደ ቤተክርስቲያን በሚሄዱበት ጊዜ ለጸሎት ከሚያስፈልጉ መጽሐፍት ውጪ ሌላ ምንም አይነት መፈክር ይዞ መምጣት የማይቻል መሆኑን አስረድተዋል